بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. يه با المنير القرآن حفظ معك لجماري تماروتشي يزقى جميع كربوية القائدة نورانية تمرتنو الدرس الثاني عشر نيم من نكتلو إن شاء الله تعالى. በቅድሚያ ንባቡን እንመልከት ርዕሱን ማለት ነው الدرس الثاني عشر الدرس الثاني عشر الدرس ቀጥታ الدرس ከንባ ሲን ضማ ከዛ በኋላ ቀጥታ ወደ ታ ነው የምናልፈው ለምን ከዛ በፊት ያለው አይነበብ ማለት ነው ቀጥታ ወደ ታ አጥብቀን የምናነበው الدرس الثاني عشر الدرس الثاني عشر ليلو الثاني سنل نون كسران ساب نرقات هلا مالتنو الثاني عشر ركب زي مالكم سازي تييزو سين نباب الدرس الثاني عشر الدرس الثاني عشر ليلو الدرس الثاني عشر مات أسرا هلتن يوم تمرت مالتنو ويم تمرت أسرا هلت مالتنو إيه تمرت أسرا هلتن يستمرو الشدة الشده يجو الشده نبابو يهننو الشده مالت ما تبكيانو ل قد تاترغو مالتنو شده وين ما تبكيا يراسو يهونه امتاتا اللو الشده ل ሁለት ፊደላቶች መገለጫ ሆኖ የሚመጣ የሆነ ምልክት ነው ሸዳ ማለት ነው የራሱ ምልክት ደግሞ ልክ በቀነፍ የተቀመጠቻ እቺ ማለት ነው ምንድናት የሸዳ ምልክት ናት ማለት ነው እቺ የሸዳ እቺን ካገኘን ፊደሉ ጠብቆ የሚነበብ ነው ወይም ሸዳ ነው ማለት ነው እቺ ምልክት በመናገኝበት ጊዜ ሸዳ ማጥበቂያ ነው ብለናል ሌላው ሸዳ የሚመጣው ሸዳ የሚመጣው ሌላ ፊደል በዚሁ ፊደል ውስጥ ማለትም ሸዳ ባለው ፊደል ውስጥ ተጨፍልቆ የሚነበብ ወይም ተውጦ የሚነበብ ፊደል እንዳለ ለማመላከት መሆኑን መረዳት ይኖርብናል። ምናልባት ያ የሚዋጠው ፊደል ከሱ ቀድሞት ያለው ፊደል ሆኖ ሊሆን ይችላል አለበለዚያ ደግሞ እንዱሁ የማይታይ የሆነ በውስተዋቂነት ብቻ የሚታወቅ የሆነ ሊሆን ይችላል ምሳሌ እዚህ ላይ የተቀመጠው በአስተምሮቱ ላይ ማለት ነው ሐምዛ ፈትሐ በሸዳ አብ በፈትሐ በአብ ብለናል እዚህ ላይ በባሸዳ ነው ባሸዳ ነው ባን ያነበብነው ሁለት ጊዜ ነው የመጀመሪያው ሐምዛ ፈትሃ ባሸዳ ብለን ያነበብነው ነገር ግን በውስጥ ምንድነው ማለት ነው እቺ ሸዳ የምትገልጿ በውስጣዋቂነት ባሱኩን ነው ማለት ነው ምክንያቱም ልብ በሉ ሐምዛ ፈትሃ ባሸዳ አብአን አሁን ማንና ማን ያነበብነው ሐምዛንና ባሱኩን ያነበብነው እቺ ባሱኩን አይተገለጸችው በመንድነው በሸዳ ነው ለምን ቢባል ወደሚቀጥለው ባ የምትጨፈለቅ በሆነዋ የሚቀጥለው ባ የትኛው ነው ወደሚለው ስንመጣ እዚህ ላይ በግልጽ የምናየው ባ ፈትሃው ማለት ይሄ ባ ፈትሃው በግልጽ የሚታየው ይሄ የቦስታውቂነት የምትታወቀው ባ የተጨፈለቀችበት የሆነ ወይም የተዋጠችበት የሆነ ፊደል ናት ባ ማለት ነው ስለዚህ እንደ አጠቃላይ ግር ይላችሁ አይገባም ቀላል ነው ሸዳ ማለት በሌላ ፊል ወክሎ የመጣ ነው ወይም ደግሞ የሁለት ፊደላቶች መገለጫ ነው እንላለን እዚህ ላይ ባሸዳ ከሆነ በውስጡ ምን አለ ማለት ነው ባሱኩን አለ ማለት ነው ባሱኩንና እንደውም በሚታይ ባሸዳል ባፈትሐ አለ ማለት ነው ስለዚህ ሁለቱ ሲነበቡ አበበ ሳይሆን አበ ብሎ ይነበባል ማለት ነው ሐምዛ ፈትሐ በሸዳ አብ በፈትሐ በ አበ አይቻለለ አበ ሐምዛ ፈትሐ በሸዳ አብ በፈትሐ በአበ ሐምዛ ፈትሐ በሸዳ አብ በከስራቢ አቢ አሁን እዚህ ላይ ከተረዳችሁኝ ማለት ነው ሐምዛ ፈትሐ በሸዳ ስንል በሸዳ የምንላት ባሱኩን ወይም በውስተዋቂነት የምትታወቀዋን ወይም የምትገኘዋን ባሱኩን ነው ከዛ በሁለተኛ ደረጃ በፈትሐ ወይም በከስራ ወይም በضማ የምንለው ደግሞ እንዱ በግልጽ የሚታየውን በፈትሐ በከስራና በضማ ነው ስለዚህ ሁላችንም ይሄንን በሸዳ ማለትም ሸዳ ሆኖ የሚመጣበት ጊዜ አንድ ፊደል
ወይ ቀድሞት በሶስት የተዋጠ ፊደል አለ አለበለዚያ ደግሞ በስተዋቂነት ማለት ነው የማይታይ ሆነ በስተዋቂነት ሌላ የሱ ተመሳሳይ ሆነ ሱኩን ሆነ ፊደል በውስጡ እንደተዋጠበት ይገልጻል ማለት ነው ስለዚህ ሸዳ ማጥበቂያ ጥቅሙ ሌላ ፊደል መኑ ማጥበቂያ ሆኖ ግን የሚጣብቀው ለምንድን ነው የሚጣብቀው ሌላ በውስጡ ፊደል መኖሩን ለማመላከት ነው ማለት ነው ስለዚህ አንዳንድ ጊዜ ሸዳ የሆነውን ፊደል ሸዳ ሳናደርግ ብናነበው ያ በስተዋቂነት የሚታወቀው ሱኩን የሆነ ፊደል አጥፍተናል ማለት ሁለት የነበረውን ፊደል እንደ አንድ አድርገን አንብበናል ማለት ነው ይሄ ትክክል አይደለም ፊደል እንደዘለልንም ይቆጠራል ማለት ነው ስለዚህ ያን ሸዳ የሆነበትን ፊደል ማለት ነው በግልጽ ማንበብ ይኖርብናል አጥብቀን ማለት ነው ስለዚህ ይሄንን ሁላችንም ልንረዳው ይገባል እዚህ ላይ በውስተዋቂነት ባሱኩን ላይ ብናገኘው ማለት ነው ባሱኩን እናገኛለን ሌላ ቦታ ደግሞ ለዚሁ በተለያዩ ህጎች ወይም በተለያዩ ያነባብ ስልቶች የሚጨፈለቁ በቀጥታ የማይቀሩ የሆኑ በሌላ ፊደል ወይም ወደሚቀጥለው ፊደል የሚጨፈለቁ የሆኑ ፊደላቶችን እናገኛለን እነዚያ ኢንሻአላህ ወደፊት እናያለን ሸዳ ግን ሸዳ ማጥበቂያ ሆኖ የሚጠብቀው ደግሞ በውስተዋቂነት የሱ ተመሳሳይ የሆነ ፊደል ወይም ደግሞ ተቀራራቢ የሆነ ፊደል የተጨፈለቀበት ስለሆነ ነው የሚለውን ታሪፍ ይዘን መሄዱ አስፈላጊ ነው ማለት ነው ስለዚህ አደርሶ الثاني عشر 12ኛው ትምህርት የሚያስተምረው አዲስ ምዕራፍ ነው ስለ ሸዳ ነው ስለ ማጥበቂያ ነው ስለዚህ ሸዳ የሆኑ ማንኛውንም ፊደላት አጥብቀን ማንበብ ይኖርብናል ደርሶ الثاني عشر ደርሶ الثاني عشر በአንድ ገጽ ነው የተዘጋጀው ማለት ነው እነዚህን ደግሞ በሶስት መስመርም እንደዚሁ ደግሞ በአራትም እንደዚሁ አድርጌ አዘጋጅተናል እነዚህን ክፍሎች ማለት ነው በስነ ስርዓት አድምጣችሁ ተከታተላችሁ ከረራችሁ ለእርማት መዘጋጀት ይኖርባችኋል ኢንሻአላህ جزاكم الله خيرا هذا والله اعلم صلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته